Anti wada woha, wada woha, wada go, wada woha. ወደ ሻወር አዎ go. ነው የሚቀጣው እኮ ግን ሶስት ቅጣት ሶስት አስር ሺ ነው ያልኩ ቅጣቱ ሻወር ሲሆን አስር ሺ ነው ብያለሁ አብዲ አባባ አብዲ ነው የሚባለው አብዲ ነው ማን ነው ስም አባባ አብዲ እንደዚህ አሁን ከፍቺ አዎ ይቀየር እናንተ አንግባባም አስር ሺ አስር ሺ ሲሆን ሻወር እገባለሁ ብዬ ነበር አይደል አሁን ቂጥ በኦሮምኛ እኔ እኮ ትራንስሌሽን የለም እኮ አማርኛ ነው ኦሮምኛ አለ ግን ይሄ እንደዚህ የምትገለባብጥ ከእንግሊሽ ከእንግሊሽ ምንድን ነው ቂጥ ከእንግሊሽ ቂጥ ይሄ እኮ ኋላ ያለው ነ ይሄ ይሄ እኮ ቂጥ ነው የሚባለው ወይ ይሄ ዳሌ አይደለም ይሄ ቂጥ ይሄኛው ዳሌ እንዴት ደባለ ከዳለ ከዘሴም ከአማርኛ ከበጣም ከጎንደር ከመጣ ይኔ አላቁም አማርኛ ነው ይሄ እንደዚህ ያለው ዳሌ ይባላል ይሄ ወደኋላ ደግሞ ያለው እንደዚህ ያዝ ያዝ ታደረገው ቄጥ ይባላል እንደዚህ አብዲ ያዝ ያዝ ብታደረገው ምንድነው ስሙ ይባላል ማለት ነው ከዛ ቄጥ ነው ስታንዳርድ ወይም ከሁሉም አፍሪካን ዳንስ ጫወቱ ምንም ችግር የለም ከልብስ ከሱሬ ወይ መንት አሁና ቅጣትን ተቀጣ ዝም ብላ አው ቅጣት ከገብተዋል ከዳንስ አፍሪካን ወይም ከቡሎ ከሌላ ከእንደዚህ ከገብቶ ቦሎ የውሪማ ማራት ወደ በፍቅር ነው ቦሎ ቡሎ ከዳንስ እኔ ከኦፔን ቡሎ ከዳንስ እኔ ውድ ምን አረኩ እኔ ከኦፔን አንቺ ከቡሎ ከዛ ደክሎሽ ነው አረ በስማ ጆከርዬን ጠሩልኝ በማርያም ጆከርን ጠሩልኝ ነው